እሺ እንዴት ናችሁ ተመልካቾቼ? ሰላም ናችሁ ወይ? ባላችሁበት ሀገር ባላችሁበት ሰላም ይብዛላችሁ። ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚያምር ሶፍት የሆነ ዳቦ እንዴት አድርገን ቤታችን ውስጥ እናዘጋጃለን የምለውን ነው። አብረን እንከታተል። ተከታተሉ እንዴት እንደምሰራ ነው። በመጀመሪያ በሙቋ እርሾ እበጠብጣለሁ። ይሄ አንዷን እጠቀማለሁ። ይሄ አንዱን ማለት ነው። አንዱን ቀድጄ ይሄ አንዱን አረጋለሁ። እርሾ በመጀመሪያ እርሾ እንደዚህ ካደረኩኝ በኋላ ሁለት ማንኪያ ስኳር አረጋለሁ። ብራውን ሹገር some 1 tablespoon baking powder አደርጋለሁ። በጣም አላበዛም፣ ትንሽ ግማሽ። some olive oil ትንሽ like በማንኪያ toast kessa muqo aregalle tinish muqo aderek ክድን አድርጌ ቁጭ አደርገዋለሁ ማለት ነው። እንደዚህ ከዛ ሳህኔ አዘጋጃለሁ። ማሽበት ይሄን ዱቄት ነው የምጠቀመው፣ ኦል ፐርፐስ። ሳህኔ የሚፈልገውን ያህል እቀንሳለሁ። እናንተ የምትፈልጉትን ያህል ታደርጉታላችሁ ስትሰሩ ማለት ነው። ይሄ ሳየት ነው። እኔ በግምትም ባለ እንደዚህም ባለካ በግምት እችላለሁ። ሁለት ሶስት አራት አምስት እንዳያችሁት ሰባት አድርጌያለሁ። በዚህ ሰባት አድርጌያለሁ። ትልቅ አይደለም፣ ትንሽ ነው። በዚህ ሰባት በኋላ ዜንን ከዛ በዚህ አንድ ብራውን ሹገር ትንሽዬ ቤኪንግ ፓውደር ትንሽዬ ዘይት ትንሽ ነው በጣም ያደረግኩት። ምናልባት ሶስት ማንኪያ ቢሆን ነው የሾርባ ማንኪያ። ጨው ምን የሚበቃ ነው ያህል ጨው፣ ያው በስ ተሰፍሮ አይደለም በምንሰራው ልክ ነው የምንጨምረው። በሙቋ ነው የምናውቀው። ያስፈልገኛል ወተት፣ ስኳር በሰፈርኩበት አደርጋለሁ። ወተት ይሄኛውን ነው የማደርገው። እያችሁት? ይሄን ነው። አሁን እዚህ ጋር ወተት አደርጋለሁ። አንድ ሁለት ታደረግኩኝ
ይበቃኛል። ከጨመርኩኝ በኋላ እርሾችን ነው ኩፍ ማለት አለበት። ለዛ ብዬ ነው ችላ ያለው። ሳ ሁለት ማንኪያ አያችን ኦርጋኒክ አልመንድ ነው እና ኮኮናት አም ሶሪ ኮኮናት ፍላወር ነው። በሻይ ማንኪያ ሁለት አረጋለሁ። ኦኬ ከዛ ቀላቀለዋለሁ እንደዚህ። ከዛ ቀደም የበጠበጥነው እርሾ በዚህ አይነቱ አያችሁት ኩፍ ብሏል ማለት ነው። ይሁት ይሄን እንጨምራለን። አሁንም እንቀላቀላለን። እስካሁን ውሃ አልከተትኩም አይታችሁኛል። ወተት ነው የተጠቀምኩት። አሁን ደግሞ ወተት በሰፈርኩት አንድ ኦሬንጅ ጁስ አረጋለሁ። እኔ ፍሬሹን ነው የጨመርኩት። ብትችሉ ጨምቃችሁ ካልቻላችሁ ችግር የለም ጁሱንም ብታረጉ የተገዛውን ማለት ነው። እስካሁን አልጨመርኩም አይታችሁኛል። እዚህ የቀላቀልኩ ነው። ምርጥ ዳቦ ነው የሚወጣላችሁ። ልክ እኔ የጨመርኩትን ሁሉ ጨምሩ። ያለበለዚያ ሁሉንም ካልጨመራችሁት ሌላ ዳቦ ሌላ አይነት ዳቦ ነው ማለት ነው የምትጋግሩት። እንደዚህ አደረኩ። ከዚያ አሁን ሙቋ ወስዳለሁ። እዛ ሙቋ ጠብጠብ እያረግኩ አሸዋለሁ ትንሽ እንደዚህ አድርጌ፣ ከዛ በእጅ አሸዋለሁ። በእጅ ሲታሽ ሞር ቆንጆ ይሆናል። ትንሽ ዛት እንዲሹ አጠፋረኩ። አሁን በእጅ አሸዋለሁ። እጅን ታጥቤ ነው የመጣሁት። ልክ እኔ ያደረኩትን ሁሉ አድርጉ። ያለበለዚያ ሌላ ዳቦ ነው የሚሆነው ማለት ነው። ሌላ አይነት ዳቦ ነው የሚሆንባችሁ። ሶፍት ሆኖ ነው ድርቅ አላለ። ያችሁት ሽታው በጣም ደስ ይላል። እጄ ላይ እንዳይጣበቅ ትንሽ ዘይት እጄ ላይ ዝም ብዬ ዘይት እጄ ላይ እንዳይጠበቅ ነው። አስፈልገውም ዘይት ኦልሬዲ ገብቶበታል።
የሆነ በጣም ድርቅ አላለ ሶፍት ነው ወዳ ካደረቀን በኋላ አካባቢያችን ጽድት አድርገን ከዛ በዚሁ ቃ እናስቀምጥን በሌላ ቃ ነው እናስቀምጠው አስተካክለን በዚህ ሳህን እናስቀምጠዋለን። ዘይት መቀባት አለብን። ሳህኑ ላይ መጣበቅ የለበትም። እሺ፣ ትንሽ ዘይት ጠብ እናደርጋለን። ይቀባዋለን ሳህኑ ማለት ነው። ከዚህ ላይ ወስደን እንዲያደርገን እናስቀምጠዋለን። ሞቅ ያለ ቦታ እንደዚህ ካደረጋችሁ በኋላ ቦታውን ጽድት ካደረጋችሁ እንደዚህ ካረጉና ሞቅ ያለ ቦታ መቀመጥ ስላለበት እንዴት አደርጉና ያችሁን ንጹህ ጨርቅ ወስደን እንሸፍነዋለን። ጨርቁ ንጹህ መሆን አለበት፣ ምክንያቱም ኩፍ ሲል ይሞላል። ሲሞላ ጨርቁን ከነካ ጨርቁ ንጹህ መሆን ስላለበት ምናለብሰው ጨርቅ ንጹህ መሆን አለበት። ከዛ እንደዚህ እናስቀምጠዋለን። ከዛ ይሞላል። ይሄኛውን ሲሞላ እዚህ ድረስ ምናምን ሲመጣ ሲሞላ እንመልሰውና ከእንደገና ሁለተኛ ደግሞ ኩፍ ሲል በሁለተኛው እንጋግራለን ማለት ነው። እና አሳያችኋለሁ እሱም ደግሞ እንደዚህ ካደረግን በኋላ ሞቅ ያለ ቦታ እናስቀምጣለን። እሺ፣ ከሁለት ወር ከአንድ ሰዓት ተኩል በኋላ እንገናኛለን። ሰላም ቆዩኝ። እሺ ተመልካቾች፣ በእንደዚህ አይነት መልኩ ተጋግሮ ወጥቷል። ይሁት ዳቦ እንዴት እንደሚያምር በጣም ሶፍት ነው። ላሳያችሁ፣ ይሁት በጣም ነው የሚያምረው። እንደው ዝም ብሎ ሲታይ ራሱ ያምራል፣ ባይበላም ያው መልኩ ያስታውቃል። ይሄ ጥሩ ነው ወይ አይደለም ማለት ነው ጥያቄ የለውም፣ ምክንያቱም እንዴት እንደተሰራ አይታችኋል። እና በጣም አሪፍ ነው። ይሁት አያችሁት፣ በጣም ልዩ የሆነ ዳቦ ነው። ውስጡን አያችሁት፣ ምርጥ የሆነ ዳቦ ነው። እንደዚህ አይነት ዳቦ ይሆናል ማለት ነው። እንደዛ አብረን ያቦካ ነው ልጥ፣ እንደዚህ ያማረ ዳቦ ወጥቷል። እናንተም በቤታችሁ እንደዚህ አድርጋችሁ ሞክሩ፣ ለልጆቻችሁ ለፋሚሊዎቻችሁ። እና ፕሊዝ ቪዲዮን ከወደዳችሁት ላይክ ሼር አድርጉ። ቤተሰብ ያልሆናችሁ ደግሞ ፕሊዝ ሰብስክራይብ ያድርጉ። መጀመሪያ
ሰብስክራይብ ማድረግ እንዳትረሱ። ኦልሬዲ ሰብስክራይብ ያደረጋችሁ ደግሞ ቪዲዮውን ከወደዳችሁት ላይክ፣ ሼር አድርጉ ለሌላው እንዲደርስ። ሌላ የምትፈልጉት ነገር ካለ ከስር ጻፉልኝ። ሰላም ሁሉ ተመኘውላችሁ። ያላችሁበት ሀገር እግዚአብሔር ይጠብቃችሁ፣ በሰላም ያገናኘን። ሌላ ጊዜ ደግሞ ሌላ አዲስ ነገር ይዤ እስከምንገናኝ መልካም ቆዩ እና እግዚአብሔር ይባርካችሁ። ባይ ጋይስ፣ ቴንክ ዩ ፎር ዋችንግ።